أنا مسلم ومسالم وكتاب ربي لي سلاح وكتاب ربي لي سلاح የሰው ልጅ ይህን ነገር ተመልክቶ ይህ ጌታ የነ ብሎ እንኳን በማያስበው መንገድ በፊልም ላይ አላህ ማለት ይህ ነው ብለው በመስል አሳይተውናል مدح الله اختيار الملائكة السلام عليكم ورحمة الله وبركاته ودنا تكبراتكم نجاح ميديا تكتاتيوج اندمنا الله تشولي ሁላችሁም በየላችሁ በት ያላህ Subhanahu Wa Ta'ala ረህመት እዝነት እንዲሁም ተበቃ በእናንተ ላይ ኢንሻአላህ ከተናንተና ጀምሮ በሶሻል ሚዲያዎች ላይ ሲዘዋወር የነበረ አንድ ቪዲዮ አለ ይሄን ቪዲዮ ምንድነው የሚለውን በዚህ ፕሮግራማችን ላይ የምንከታተል ይሆናል እስላም ጦሎች ከዚህ በፊት ብዙ ነገሮችን አድርገዋል ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ያውዱ ነብይ ሲሰደቡ ዝም አለን የሳቸው ንጹህ ባልደረቦች ሲሰደቡ ዝም አለን ከዛ በታች ደግሞ ኡስታዞቻችንና ዑለሞቻችን ሲሰደቡ ዝም አለን ከዚህ በበለጠ ደግሞ ከፍ ያለውና ጫን ያለው የጌታችን አላህ Subhanahu Wa Ta'ala ክብር በዛሬው ዕለት ተንቋሽዋል አሁንስ ዝም እንላለን ወይንስ ዝም አንልም የሚለውን አሁን ምን ወያይ ይሆናል ማለት ነው ኢንሻአላህ የታንተና በሶሻል ሚዲያ ላይ ሲዘዋወር የነበረው ቪዲዮ ልብ ያደማል እኔ ይሄን ቪዲዮ ማሳየት አልፈልኩም ነበር ነገር ግን ብዙሃኖቻችሁ ያላችሁበትን ተጨባጭ ሁኔታ አይሄን ተመልክታችሁ እንድትገነዘቡና ካላችሁበት መውቂፍ ካላችሁበት ተጨባጭ ሁኔታ እንድትመለሱ ስለምፈልግ ነው እውነት ነው በትናንትና ዕለት አንድ የቴሌቪዥን ጣቢያ ላይ የቀረበው ቪዲዮ ወላሂ ልቤን አድምቶታል ብዙዎችን ብዙ ሙስሊሞችን በአለም ላይ አስቆጥቷል ይሄ ቪዲዮ ምንድነው የጌታችንን ያላህ Subhanahu Wa Ta'ala በፍጹም የሰው ልጅ ሊገነዘበው የማይችል መንገድ የሰው ልጅ ይህን ነገር ተመልክቶ ይህ ጌታ የነ ብሎ እንኳን በማያስበው መንገድ በፊልም ላይ አላህ ማለት ይህ ነው ብለው በመስል አሳይተውናል ለማንኛውም ቪዲዮውን አይተን ተመልሰን እንገናኝ ይሆናል አሁን ኢንሻአላህ ቪዲዮውን እዚህ ስክሪን ላይ አሳያችኋለሁኝ ምን እንዳሉ ተረጉምላችኋለሁ ማለት ነው ኢንሻአላህ እስቲ እንክፈተው عند رؤيتي هذا وضع الله الملائكة التي خلقها في امتحان فقال لهم احضروا لي اكثر شيئين ثمينين في الارض التي خلقتها انجليزي سكرين لاي الله بلو يمثلوت يونا شانغوليتو مندن ميلو ለመላእክቶቹ ማለት ነው ሁለት መላእክቶች ብሎ ያስቀመጣቸው እንግዲህ እዚ ምን መለከታቸው ስክሪን ላይ ማለት ነው እኔ ምድር ላይ ከፈጠርኳቸው ሁለት ትልልቅ ነገራቶች ማለትም ትልቅ ዋጋ ያላቸው ነገራቶች ይዛችሁልኝ ይላቸዋል እዚ ስክሪን ላይ ምን መለከተው እንግዲህ ትልቅ ሰው ያደርገው እዚ ጋር ዘውዳ ነገር ጭኖ ያለው አላህ ማለት ነው አላህ ነው ያሉት እንግዲህ ሁለቱ ደግሞ መላእክቶች ናቸው ሱብሃንአላህ ማለት ህፃናቶች ይህን ሲመረከቱ ምንድነው የሚሉት ግን በጣም የሚገርመኝ ነገር ማለት አይምሮቹ ላይ የሚቀረጸው ነገር እኮ ይህ አላህ ብሎ ነው የሚያስቡት ሌላ ነገር የለም እኛ ትልቆችስ ምንም ነገር ላይ መስለን ይችላል ከያቱም ውስጣችን ላይ ያለው ኢማን ጠንካራ ከሆነ ታንቀበል እንቻለን አላህ Subhanahu Wa Ta'ala በጽናቱን ይስጠን ማለት ነው ነገር ግን እነዚህ ህፃናቶች ይህን ነገር ተመልክተው ነገር ከነጎዳ ጓደኞቻቸው ላይ ምን ብሎ ነው የሚያወሩት እዛ ካርቱን ላይ እኮ አላህን እኮ አይቼዋለሁ እያልኩ ነው የሚያወሩት ሱብሃንአላህ ለህፃናቶቻችን ምን እየመገቧቸው እንደሆነ በዚህ መመልከት እንቻለን እስኪ እንቀጥል آه يا أبو أنوار السماوات هذان هما أغلى الأشياء التي وجدناها على أرضك مدح الله اختيار الملائكة في إحضار القلب من الرصاص الخاص بالأمير السعيد والسنون والميتة الآن سيبقى السنون هنا في حديقتي وسيبقى الأمير هنا ويستمتع بجمال جنتي انجلين سمانو نو መላእክቶቹ ይላል እዚህ እንግዲህ ተመለከትነው ያለነው ነገር ማለት ነው ሁለቱ መላእክቶች ምድር ላይ ሄደው አላህ ቀድማ አዘዛቸው ያለውን ነገር ማለትም ምድር ላይ ትልልቅ ሁለት ፈጠርኳቸው ነገር ይዛችሁኑ ብሎ አዟቸው አልነበረም ይለው እነዛ ነገሮች ይዘው መጡ ይዘው ከመጡ በኋላ ምንድነው ያደረገው ነገር ይላል እንግዲህ እየተመለከትነው ያለነው ነገር ማለት ነው ዘላለማዊ ጀነት ላይ እንዲኖሩ አደረጋቸው ይላል ሱብሃንአላህ ጀነትን በዚህ መንገድ ስለው አቀረቡልን ሐዲስ ላይ እኮ የተገለጸ ነገር አለ ጀነት ማለት አይን በፍጹም የምትገምተው ማትችለው ነገር ጆሮም ሰምተው ማታቀው ነገር እንጃ غير معقول ምንም ማይታሰብ ነገር እኮ ነው ጀነት አይደል እንዴ ጀነት ይሄ ነው ሏሳዩ ከዛስ መቀጠል አላህ ማለት ጌታችን ማለት ይሄ ነው አሉን እዚህ ስክሪን ላይ እንደምንመለከተው መላእክቶች ማለት እነዚህ ናቸው ብሎ ደግሞ አሁን ስክሪን ላይ እንደምንመለከተው ናሳዩን ሱብሃንአላህ እንጃ ላቅም ብቻ ኡማ ወሬት ይሄደ ነው ይህ ካርቱን ደግሞ ይህ አሁን የምንመለከተው ፊልም እየተላለፈው የሚገኘው ወሊል አሰፍ ሸዲድ በጣም በሚያሳዝን ሁኔታ ዱባይ ውስጥ ነው ኢማራት ውስጥ ነው ዱባይ ውስጥ ነው እንግዲህ ይህ ነገር የተሰራ የሚገኘው ማለት ነው ቻናሉ በቴሌቪዥን ላይ የቀረበ ያለው ዱባይ ላይ ነው ምን ትሉታላችሁ ይህን ነገር እስኪ ታሊቃችሁን ወይንም ኮሜንት ካላችሁ እስኪ አስቀምጡልኝ በአላህ እኛ ላይ ቀምጥ ቻሉ ልጆቻችን ይህን ተመልክተው እንዴት ሊሆኑ ነው ምን አይነት አቅል ሊኖራቸው ይችላል የገዛ ሙስሊሙ
እንደዚህ አይነት ነገር አመርቶ ካቀረበ ካፊሩ ደግሞ ከዚህ በበለጠ ነው የሚጫወትብን ማለት ነው። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ብቻ ይህን እንድትመለከቱ ስለፈለኩ ነው። ወደ ዋናው ነጥብ እመለሳለሁ። ቪዲዮ ላይ ብዙ ማነሳቸው ነገሮች ይኖራሉ። አሁን በቀጥታ ወደ ዘን እንመለስ። ምን ይባላል ታዲያ? والله ነው እምላችሁ በዚህ ሰዓት አላህ ሱብሃነሁ ወተዓላ በላ ባይወርድብን ይገርመኛል። በጣም በጣም ያሳዝናል። እንዴት አንድ ባሪያ የጌታውን የአላህ ሱብሃነሁ ወተዓላን ምስል ይሄ ነው ብሎ በቪዲዮ ያሳያል? አስባችሁ ታላርለ የጌታችን የአላህ ሱብሃነሁ ወተዓላ መልክ አይደለምኛ? والله አይደለምኛ። ተራዎቹ ሰዎች መላእክቶች ነብያቶች ማየት አልታደሉም እኮ ሱብሃንአላህ። እንንጃ ብቻ አላቅ መናገር አቅቶኛል። والله ነው ምላችሁ የዛሬ ቪዲዮ መናገር ስላለብኝና ማስተላለፍ ስላለብኝ ግድ አስተላልፈዋለሁ እንጂ والله ነው ምላችሁ ልብ ይደምጣል። አንድ መናገር የምፈልገው ነገር አለ። እንግዲህ ቪዲዮውን በስክሪን አስመልክቻችኋለሁኝ፣ ተመልክታችሁታል። ያዘናችሁ አዝናችኋል፣ ልባችሁ ያራራም ወይንም ልባችሁ ምንም ያልተጨነቀ ካላችሁ አላቅ ምን አይነት ልብ እንዳላችሁ ማለት ነው። ነገር ግን አንድ መናገር የምፈልገው ነገር አለ እዚህ ጋር ጋርቦች ወይንም ኢሮፖች እስላም ጠሎች ባጠቃላይ ማለት ነው ዑለሞቻችንና ኡስታዞቻችን ማሽነፍ ሳይቀታቸው ወደ ወጣቱና ወደ ህፃናቶች መጥተዋል። በይበልጥ ደግሞ ህፃናቶችን ያጠቁ ይገኛል ማለት ነው። በዚህ ሰዓት የተላለፉ የሚገኙ ካርቱን ፊልሞች ወይንም ያሻንጉሊት ፊልሞች ምን አይነት ናቸው ብለን እንጠይቅስኪ። ኤምቢሲ የሚባል ቻናል አለ፣ ካርቱን ኔትወርክ የሚባል ቻናል አለ፣ ሌሎችም ቤቢ የሚባል የዩቲዩብ ቻናል አለ፣ የቴሌቪዥን ቻናሎች አሉ። እነዚህ አይነት ቻናሎች ላይ የተላለፉ የሚገኙ ካርቱኖች ምን አይነት ናቸው? ሹጁዝ تخريف الجنسية ለህፃናቶች የማይመጥን ስለ ግብረ ሰዶማዊነት ጌታቸው ይሄናቸው እነዚህ ናቸው ነብያቶች እነዚህ ናቸው ይተላዩ አይነት ነገሮች ነው እየቀረቡ ያሉት። ኡማ ወሬት እየሄደ ነው የሚገኘው። ነገር ግን አንተ በሰራ ስትወጠር ውድ ወንድሜ፣ አንቺም ውድ እህቴ በሰራ ስትወጠሪ ለልጅሽ ካርቶን ወይንም አሻንጉሊት ፊልም ካርቶን ቁጭ ታያለሽ ወይንም ወደ ስራ ስትሄጃለሽ ማለት ነው። ልጅሽ አንቺን ለምን እንዳይጨናነቅሽ ይሄን ነገር ስጪ እንዳይልሽ ከፍተሽለት ቁጭ ታያለሽ። ከዛ በኋላ ያጻ ልጅ ምንድነው የተመለከተ እንደሚውል አላሁ አለም አላህ ነው የሚያውቀው። ነገር ግን አሁን ዳሳየዋቸው አይነት ካርቱኖች ፊልሞች የተከታተሉ የሚውሉት በቴሌቪዥን የቀረቡ የሚገኙት ማለት ነው። ይሄ አንድ ምሳሌ ነው። ሺ ምሳሌዎችን ላቀርብላችሁ ይችላልው። ሐቂቃ ነው ማለትቹ والله ልባችሁ ይደማል እንጂ በጣም ብዙ አይነት ምሳሌዎችን ላሳያችሁ ይችላል በቪዲዮ አድርጌ ማለት ነው። ከቀረቡ አይነት ፊልሞች ለምሳሌ አክል ግብሮ ሰደማዊነትን የሚያሳይ አንድ አሻንጉሊት በኤምቢሲ ላይ የቀረበ ነበር በቅርቡ አሁን ሰሞኑ ማለት ነው። ምን ትሉታላችሁ? ልጆቻችን ግን ሲከታተሉ የሚሉት ይሄን ነው። ለማን ብለን እንናገራ? ለማን እንጮሃለን? ኡማው ኮ ቢነገረው ምዛው ላይ ተመልሶ ትናንት ፈረንሳይ ላይ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ከበራቸው ሲጎድፍ ወጥቶ የጮሁት ዩቲዩበሮች ወይንም ወጥቶ የጮሁት የሚዲያ አካላቶች በጣም ጥቂቶች ናቸው። ወደውን አቆሙት። በቃ ተረሳ። ግን ስቲል እስካሁን ድረስ ማለት ነው والله ጉዳዩ አልተቋጨም እስካሁን ድረስ ማለት ነው። እኔ በጣም ይገርመኛል ሐቂቃ የሙስሊሙ ማህበረሰብ ንቃተ ህሊና ምን አይነት ደረጃ እንደደረሰ አላቅም። ትናንትና የሆነ ነገር ዘመቻ ተከፈተ ሲባል ሆሆ በቃ ለቀ የሆነ ሰዓት ላይ አንድ ሳምንት ይጮሃል ያቆማል በቃ። እስኪ አረቦችን መልከታቸው እስኪ በአላህ በአውሮፓ ላይ ያሉ ሙስሊም ወጣቶችን መልከት እስኪ አንድ ጉዳይ ከያዙ ያን ግብ ላይ እስከሚያደርሱ ድረስ አይመለሱም። ለኛ ተራጀው አበደን ወደ ኋላ ያፈገፍጉም ህይወታቸውን ኢቭን አሳልፈው ይሰጣሉ ብዙዎች ማለት ነው። ሱብሃንአላህ እኛ ጋር እስኪ እንመልከት። ዩቲዩበሩ ስለ ዲኑ ወጥቶ ማውራት ያፍራል። እውነት ከተነጋገረ ግልጽ እናውራ። ዩቲዩበሩ አሰላሙ አለይኩም ወራህመቱላሂ ወበረካቱ እኔ ሙስሊም ነኝ ለማለት ይፈራል ብዙ ዩቲዩበሮች። ታዲያ በዚህ ሁኔታ ነው ብዙ ነገሮችን እናደርጋለን ብለን ያሰብነው ነገሮች ማሳካት የምንችለው? በዚህ ሁኔታ ነው እስላም ጠሎችን ማሸነፍ የምንችለው? በዚህ ሁኔታ ነው ዓለምን ማስተዳደር የምንችለው? ላ والله በፍጹም አይሆንም። አላህ ሱብሃነሁ ወተዓላ በግልጽ የነገረን ነገር አለ። ድልን የሚያጎናጽፈን መቼ እንደሆነ ታውቃላችሁ? ወደ ዲናችን ስንመለስና የሱን ቀጥተኛ መንገድ ስንከተል ብቻ ነው። ከዛ ውጪ ግን ይፈተናል በተለያዩ ነገሮች። ይህ አንድ ፈተና ነው። በዱንያ ላይ እኛ የነብያችን መሐመድ ሰለላሁ ዐለይሂ ወሰለም ክብር ጎደፈ ዝም አለን፣ የኡስታዞቻችን ክብር ጎደፈ ዝም አለን። በይበልጥ ደግሞ ጫን ያለው የጌታችን የአላህ ሱብሃነሁ ወተዓላ ክብር ተጎደፈ። አልፎም ደግሞ ጌታችሁ ማለት ይሄ ነው ብለው በመስል አቀረቡልን። ሱብሃንአላህ ምን አይነት ደረጃ ላይ እየደረስን ምን አይነት ዝቅጠት ነው ያለንበት ሁኔታ። እስኪ ብዙ ዩቲዩበሮችን እንመልከት፣ ብዙ ቲክቶከሮችን እንመልከት፣ ብዙ ፌስቡክ ላይ ያሉ አክቲቪስቶችን እንመልከት። የቀን ውሏቸው ምን ይመስላል ብለን እንመልከት። እስኪ ዩቲዩብ ቻናሎቻችን ገብተን እንፈትሽ እስኪ። ቲክቶክ ላይ ያሉ አካውንቶችን ገብተን እንሰልል እስኪ።
فيسبوك لا يالو قصوشين سلسكي والله إنه ملاش جاسزنا الأم وايل بتونيتا تيك توك أنت ملكته مسلم هتون دموتشاتني جزا كافر قطوت كافر كافر نيك هذا نوار لندي بإسلام لا يبزمت الله بيصدب نبيهم بيصدب يفرد بيت مسلم كاتو كافر كافرو كدوان على إسلام كدوان الله كدوان نبيهم كدوان عند جزي أي فرد بيت يجزا يني هتون دموتشاتني كو تيك توك لاي من يسار رجلوت والله إنه ملاشو يهم وتره كحال يالون لتتو ميسارو تناجر ورعوز بالله الله يطبق أنه يبالو تارا يني هس عالج يني لج يانتا لج يقول لك إني أمه ولجوج من يجيو لرجلو زاري لاي بند زين النجار فتنون نجا كان أقول هذا كمو جنز بسات عالو هنا كل دولار يلكك اللي هال إمنته اللي كك النبالة لنا ودوهاتي إمنته شيء لكك تبيع لش ودون دمي إمنته لكك تبالة له إني من ذا أمنة زين لكك بالة له يعني من الملسيون زاري لاي إني فلجنون فلجن يشفر فلجن يدان الناس نوم نكينيو بنس عالم نم جنز تيك توك لاي كفي يعلوم ناس أنوار لندي بنس أكبراتني شت نوم نكينيو ሁላችን ራሳችን ሙራጃል እናደርክ ይገባል ምናልባት በንግግሬ ስሜታው ሆኜ ሊሆን ይችላል ያለው ዋቂያ ግን ይሄን ስለሚመስል ሁላችንም ራሳችንን ሙራጃ እንድናስብ ነው ቪዲዮ አዘጋጀሁት ማለት ነው ኢንሻአላህ ቪዲዮን ይዤላችሁ የቀረብኩት እኔ ወንድማችሁ ጁኒየር መሐመድ ነኝ ለነጃህ ሚዲያ ዲስኮናችሁ ቻናላችን ሰብስክራይብ እንድታደርጉ ጋብዣችኋለሁ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ انا مسلم ومسالم وكتاب رب وكتاب ربي لي سلام.